السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن إن شاء الله تعالى يه يا المعتقد الصحيح الواجب على كل مسلم اعتقاده كتاب كفل سوس هنا المالتنا زاري منا نسو وإنما قرر الله تعالى هذا التوحيد كملو كقد سمنتي هنا المالتنا ስለ ተውሂድ ረቡብያ ነው እየተነጋገርን የነበረው ባለፈው ክፍል አሁን ደግሞ ዛሬ ከዛው ፓርት እንጀምራለን ማለት ነው የመጨረሻው አረፍተ ነገር ላይ ነው ገጽ ስምንት ላይ ወኢነማ ቀረረ አላሁ ተላ ሀ ተውሂድ አላሁ ስብሓናሁ ወተላ ይህንን ተውሂድ ያመጣበት ያስቀመጠበት ምክንያት ሊኢትባትሂ ለማረጋገጥ እኮ ነው ወተአኪድሂ ለማጠናከር እኮ ነው ወልልእስትድላል ብሂ በሱም ደግሞ ማስረጃ ለማምጣት ነው በምን ላይ ማስረጃ አላ ውጁብ ተውሒድ ፊል በአምላክነቱ ብቻውን እንደሆነ የሚገልጸውን የተውሂድ ክፍል ተውሂድ አልኡሉህያ የሚባለውን እኮ ለማስረገጥ ነው ለምሳሌ አላህ ምን ብሎ ቢጠይቅ አልፈጠርኳችሁምን ሲል ምንድ ነው መልሱ የሚሆነው አሁ ፈጥረህናል ነው እና ታዲያኔ ከፈጠርኳችሁ ብቸኛውን ፈጣሪ እኔንትታችሁ እንዴት ፍጡራኖችን ታመልካላችሁ ነው ጥያቄው ስለዚህ ወኢነማ ቀረረ ላሁ ተላ ሃ ተውሂድ ላቅ ያለው አላሁ ስብሓን ተላ ይህንን ተውሂድ ያመጣው ምን ለማድረግ ነው ሊእትባት ለማረጋገጥ ነው ወተአኪድ ለማጠናከር ነው ወሊልስትድላል ብሂ ልክ እንደዚሁ ደግሞ ማስረጃ ለማድረግ ነው አላ ውጁብ ተውሒድ ፊ ልኡሉህየቲ አላህ በአምላክነቱ አንድ ለመሆኑ ይህም ደግሞ አላህን በብቸኝነት በአምልኮ መነጠል ግዴታ ለመሆኑ ማስረጃ ሊያመጣ ነው ኢዝ ስለሆነ እኮ ነው እነ ተውሒድ ሩቡብየቲ አላህ በጌትነቱ አንድ ነው እኮ የሚለው ተውሒድ የስተልዚሙ ያስይዛል ግድ ይላል አላ ዩዕበደ ኢላላህ አላህ እንጂ ሌላ ማንም ላይ ይመለክ እኮ ግድ ይላል ያሲዛል ምክንያቱም ብቸኛው ፈጣሪ እሱ ከሆነ ብቸኛው ህያው አድራጊ ብቸኛው ገዳይ ብቸኛው ሲሳይሰጭ ብቸኛው ዝናብ አዝናቢ የሁሉ ባለቤት እሱ ከሆነ ሊለመን የሚገባው አምልኮ በጠቅላላ ተጠቅልሎ ሊሰጠው የሚገባውም ለማን ነው ለረብ አልዓለሚን ለአላህ ነው ቃለ ተዓላ አሁኑ ወደ ገጽ ዘጠኝ ዞረናል ቃለ ተላ ያለው አላሁ ስብሓንሁ ወተላ እንዲህ ይላል ያ አዩሃ እናንተ የሰው ልጆች ሆይ እዕቡዱ አምልኩ ማንን ረበኩም ጌታችሁን አሁን ጌታ የሚለው የምን የምን ባለቤት ነው ሊዘረዘር ነው አለዚ ከለቀኩም ያ የፈጠራችሁ አላህ የሁሉ ነገር ፈጣሪ ነው ከሱ ውጭ ፈጣሪ የለም ወለዲነ ሚንቀብሊኩም ከናንተ በፊት የነበሩትንም የፈጠረ ስለዚህ የመላይካውም የነቢያቱም የጻድቃኑም የሸይጧኑም የጂኑም የመጥፎውም የጥሩም የሁሉ ነገር ፈጣሪ ማን ነው አላህ ነው ለዓለኩም ተተቁን በብቸኝነት ልታመልኩት ዘንድ እሱን ልትፈሩት ዘንድ ፈጠራችሁ ስለዚህ አምልኩት አምልኮ ለማን ነው የሚገባው ايهو ينزي نغروش بالبيت لهونو لمن جيتا لهونو اني اللي لفترة كنيا بفيتي يلوتنم لفترة او وقال اهون ما لرب العالمين ذلكم الله يهاتشوكو الله نو. ربكم جيت تشوي هنا له الملك سلطانه هو اللوم لا اله الا هو كرسو بكركو بحق كم من يلم فأنا تصرفون تادي وديت تزور على الله تشوالا ይኸው ብቸኛው ጌታ ስልጣኑ ሁሉ የሱ የሆነ አላህ ነውና ከሱ በቀር በሐቅ የሚመለክ የለም ወዴት ትዞራላችሁ ወቃለ ተዓላ አሁንም ላቅ ያለው አላሁ ስብሓን ተዓላ እንዲህ አለ ፈሊያዕቡዱ ያምልኩ ረብ ሃዘ ልበይት የዚህም ቤት ጌታ የትን ማለት ነው የካዕባን ቤት ባለቤት የመስጅድ አልሓረምን ቤት ባለቤት እሱ ማን ነው አላህ ነው የዚህም ቤት ጌታ የዚህም ቤት ባለቤት አለዚ አጣዓመሁም ያ ያበላቸው ይሄ እንግዲህ ምንድነው ነው ያላ ተግባር ነው ጌትነቱ ነው ሩቡብያ ነው ሚን ከረሃብ በኋላ ያበላቸውን ወአመነሁም ምን ኸውፍ ከፍርሃት ከስጋት የሚያድን የሆነውን አላህም ደሞ ልክ እንደዚሁ ምን ያድርጉ ያምልኩ ስለዚህ ሄው እንየው ፈሊያዕቡዱ ያምልኩ ረብ ሃዘ ልበይት የዚህን ቤት ባለቤት ጌትነቱን ጠቀሰልን አምልኮ ለሱ እንደሚገባ አሁንም ጌትነቱን ሲጨምር ምናለ አለ አለዚ አጣዓመሁም ያ የሚያበላቸው ሚንጁዒን ከረሃብ በኋላ ከተራቡ በኋላ ሲራቡ የሚያበላቸው ማን ነው አላህ ነው ስለዚህ አምልኮ የሚገባው ለማን ነው ለሱ ነው ወአመነሁም ሚን ኸውፍ ከፍርሃት ደግሞ ከስጋት የሚያድል ለሆነው አላህ በዚሁ ምን የደህንነት የሰላም የምግብ ዋስትና ምን ሆኖ ይገኛል ተውሂድ ሆኖ ይገኛል ማለት ነው ተውሒዱ ላላማረለት ሰው ሰላም የለውም ይሄው ዓለም ትበጠበጣለች ካላህ ውጭ ዛፍ ይመለካል ካላህ ውጭ ጅን ይመለካል ካላህ ውጭ መላይካዎች ይመለካሉ ካላህ ውጭ ነቢይ ይመለካል ይህን ስናይ አምልኮን በሥነ ሥርዓት ለአላህ ማድረግ ቢቻል ኖሮ ይሄው አላህ ቃል እንደ ገባው ያምልኩ ረባ ቤት ባለቤት የካዕባን ባለቤት አለዲ የካዕባን ጌታ አለዚ አጣዕመሁም ያሚያበላቸው ሚን ጁዕ ከድህነት በኋላ ከረሃብ በኋላ ወአመነሁም ምን ኸውፍ ልክ እንደዚሁ ከፍርሃት ከስጋት የሚያድናቸው የሆነውን ፈዘከረ ተዓላ ላቅ ያለው አላሁ ስብሐን እኮ ጠቀሰ አነሁ እሱ ዋሕደሁ በብቸኝነት ካሊቁሁም ፈጣሪያቸው እንደሆነ ወራዚቁሁም ሲሳይለጋሻቸው እንደሆነ ወሃ ይህ ሚማ ላየሽኩነ ፊሂ እነዚህ የመካሙ ሙ ሽሪኮች እኮ በፍጹም የማይጠራጠሩበት ጉዳይ ነው አላህ ብቸኛ ፈጣሪ ብቸኛ ሲሳይ ሰጪ መሆኑን ወጀለ ሊከ ይህንን ግን አደረገው ሆጀተን አለይህም በነሱ ላይ ማስረጃ አደረገው ምን ለመሆኑ ፊውጁቢ ግዴታ ለመሆኑ እክላሲ ለዒባደቲ አምልኮም በጠቅላላ ማጥራት እንዳለብን ለማ ለሁ ለሱ ለአላህ ዋሕደሁ በብቸኝነት ላሸሪከ ለሁ ለሱም ደግሞ ምንም አጋር የለውም ይቻ ረፍተ ነገር ወሳኝ አረፍተ ነገር ሼኹ ምን ያደረጓት እስቲምባጥ ጨምቀው ያወጧት ማለት ነው እንድገማት ፈዘከረ ተላ ላቅ ያለው አላሁ ስብሓንሁ ተዓላ ኮ ጠቀሰ አነሁ እሱ ዋሕደሁ በብቸኝነት ካሊቁሁም ፈጣሪያቸው መሆኑን ወራዚቁሁም ሲሳይለጋሻቸው ለጋሻቸው መሆኑን ይኸው እዛ ምን አየን እላይ ጋ ለምሳሌ አለዲ ኸለቀኩም የሚለው ወራዚቁሁም የሚለው ላይ አለዚ አጣዕመሁም እሺ ወሃ ይህ እኮ ሚማ ላየሽኩ ነፊህ እነሱ እኮ በፍጹም የማይጠራጠሩበት ነው ምን መሆኑን አላህ ፈጣሪ መሆኑን አደለም እኛን ከእኛ በፊት የነበሩትን እንደፈጠረ የሚያበላው እሱ እንደሆነ የሚያጠጣው እሱ እንደሆነ ከፍርሃት የሚጠብቀው እሱ እንደሆነ በብቸኝነት እሱ እንደሆነ ያውቃሉ ስለዚህ አላህ ምን አደረገ ወጃዐለ ሊከ እሱ ደግሞ ይህን አደረገ ይህን ማመናቸውን እነሱ ሁጀተን አለይህም በእነሱ ላይ ማስረጃ ያደረገባቸው የኔን ፈጣሪነት ከተቀበላችሁ የኔን ሲሳይ ለጋሽነት ከተቀበላችሁ ፊውጁቢ ውጁብ እክላስ ጥርት ማድረግ ግድ እንደሚል ምንን ጥርት ማድረግ አልዒባደቲ አምልኮን በጠቅላላ ለአላህ ጥርት ማድረግ ለሁ ለሱ ለአላህ ዋሕደሁ በብቸኝነት ላ ሸሪከ ለሁ ለሱ ተጋር የለውም አጋር የለውም ወቃለ ተዓላ ላቅ ያለው አላሁ ስብሐነሁ ወተላ እንዲህ አለ ቁል አልሐምዱ ላህ ነቢያችን ሆይ ሰለዋቱ ረቢ ለይህ ወሰላሙ በል አላቸው አላህ አልሐምዱ ልላህ ምስጋና በጠቅላላ ለአላህ ይገባው ወሰላሙን አላ ዕባድህ አለነ አስጠፋ አላህ በመረጣቸው ባሪያዎቹ ላይ በጠቅላላ ሰላም ይሁን አአላሁ ኸይሩን አማ ዩሽሪኩን አላህ ነው በላጩ ወይንስ እነሱ የሚያጋሯቸው ሸሪካ አድርገው የያዟቸው እነ ላት እነ ዑዛ እነ ሁበል ፍጡሯን በጠቅላላ አምልኮ የሚሰጣቸው አላህ ነው በላጩ ወይንስ እነዛ ካላ ውጭ ተጋርተው የሚመለኩት ፍጡራን ማለት ነው አመን ኸለቀ ወል ወልአርድ አሁን ምን ሊያመጣ ነው አላህ እዚህ ጋር ሁጃ ያመጣ ነው አመን ከለቀ ወል ወልአርድ ያ ሰማያትና ምድርን የፈጠረ ወአንዘለ ለኩም ምን ሰማኢ ከሰማይ ከዳመና ደግሞ ለእናንተ ዝናብን ያወረደላችሁ ፈአንበትና ብሂ በእሷም ያበቀልንላችሁ ሓዳኢቅ አትክልቶችን ያበቀልንላችሁ ዛተ ባሕጀቲን የተዋቡ የሆኑ አትክልቶችን ያበቀልንላችሁ ማካነ ለኩም ለእናንተኮ የላችሁም አንቱም ቢቱ ሸጀረሃ ዛፏን ለማብቀል እኮ ብቃት የላችሁም ኃይል የላችሁም ችሎታ የላችሁም አኢላሁማ አላህ ከአላህ ጋር ሌላ አምላክ አለን በልሁም ቀውሙን ያዕዲሉን ግን እነርሱ ከእውነት የሚያዘነብሉ ህዝቦች ናቸው በትክክል የማይፈርዱ ህዝቦች ናቸው ፍርደ ገምድል የሆኑ ህዝቦች ናቸው ይህን ሁሉ ማድረግ የሚችለው አላህ ነው ብለው ሲያበቁ ከአላህ ሌላ ያሉትን ግን ያላህን መብት አንስተው አምልኮን ማለት ነው ይሰጧቸዋል አመን ጃዓለ አርደ ቀራረን ወጀዓለ ኺላላሃ አንሃራ ያ ምድርን መርጌያ ያደረገና በመካከሎም ወንዞችን ያደረገ ነው ወጀዓለ ለሃ ረዋሲየ ወጀዓለ በይን ልባሕረይኒ ሓጂዛ በሁለቱ ባህሮችም በጣፋጭና በጨው ባህር መካከል ግርዶን ያደረገ ይበልጣልን ወይንስ የሚያጋሩት አኢላሁም ማአላህ ካላህ ሌላ ሌላ አምላክ አለን በል አክሩሁም ላ ያዕለሙን አብዛኛዎቹ እኮ አያውቁም አመን ዩጂቡ ልሙጠር ማን ነው ያ የቸገረውን መልስ የሚሰጥ አመን ዩጂብ መልስ የሚሰጥ አልሙጠር የተቸገረን ችግረኛን መልስ የሚሰጠው ማን ነው ኢዛ ደዓሁ በቸገረው በጭንቅ ጊዜ በለመነው ጊዜ ወየክሽፉ ሱ መከራን የሚያስወግድ ወየጅዓሉኩም ኮለፋ አልአርድ እናንተን ደሞ የምድር ምትክ ያደረጋችሁ አኢላሁማ አላህ ከአላህ ሌላ ሌላ አምላክ አለን ቀሊለማ ተዘከሩን ትንሽን እንኳን አትገነዘቡምን ወይንም ትንሽ እንጂ አትገነዘቡም አመን የህዲኩም ፊ ظሉማት ልበሪ ወልባሕር በየብስም ይሁን በባህር በጨለማዎች ውስጥ እሚመራችሁ ወመን ዩርሲሉ ሪያሓ ቡሽረም በይነ ራሕመቲ ያ ደሞ ንፋሶችን የሚልክ ቡሽረም ብስራት ሲሆኑ በይነ የዳይ ራሕመቲ ለወደፊት የሚመጣውን ዝናብ አበሳሪ የሆኑ ንፋሶችን ለእናንተ ሚልክላችሁ አላህ ዝናብን ከማዝነቡ በፊት ንፋስ ይለቃል ገበሬ ምን ይላል ስለ ዝናብ የጀረበ ማለት ነው ሊዘንብልን ነው ብሎ ልቡ ይበሰራል በቃ በደስታ ጮቤ ይረግጣል ማለት ነው ስለዚህ አላህ ምን አለ ወመን ዩርሲሉ ሪያሐ ቡሽርን በይነ የደይ ረሕመቲ ከሱ እዝነት እምትመጣ የሆነችውን ዝናብ የሚያበስሩ ንፋሶችን የሚልክላችሁ ይሄን ከአላህ ውጭ ማን ማድረግ እንደማይችል ያውቃሉ አኢላሁማ አላህ ከአላህ ሌላ ሌላ አምላክ አለን ተአላ ላሁ አማ ዩሽሪኩን النرسو كم يجاروت نجاركو الله كفالة أرى كم يجاروت هلو الله لاك جتس لينا ففي هذه الآيات بنزي أنكس كلها بهلوم ينكر تعالى لاك الله سبحانه وتعالى ود كيرا على المشركين بأقاريان لي الذين النزياء يقرون أمير يرقى هنا بأنه تعالى لك قالوا الله سبحانه وتعالى ما هونون من مهونون وحده ببتشينت هو خالق السماوات والارض يسماتنا يمدر فطاري مهونون ميرغاغطو ببتچينت يسماتنا يمدر فطاري مهونون ميرغاغطو وانه وحده اهون ببتشينت ببتچينت في الدار تقامينا جوجي مهونون ميرغاغطو يهونوتن بان هذا الاقرار يهكو ما لم ينفعهم በፍጹም እኳ ይጠቅማቸውም ኢዝ ጃዓሉ ባደረጉ ጊዜ ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ ሌላን አማልክት ባደረጉ ጊዜ ምክንያቱም የአላህን ብቸኛ ሰማያትና ምድርን ሁሉም ፈጣሪነት ያመነ ሰው አላህ ብቻ ነው ጠቃሚ ጎጂ ያለ ሰው እንዴት ነው ነብሳቸውንም መጥቀም ማይችሉ ነብሳቸውንም ከጉዳት ማስጣል የማይችሉትን እያመለከ ያላህን ፈጣሪነት አምናለው ያላህን ጠቃሚ ጎጂነት አምናለው ሚለው። መጀመሪያውኑም በአላህ ጠቃሚና ጎጂነት የሚሆን በአላህ ብቸኛ ፈጣሪነት አላመነም ምክንያቱም በአላህ ብቸኛ ፈጣሪነት በአላህ ብቸኛ ጠቃሚና ጎጂነት ያመነ አምልኮውም በጠቅላላ የተፈጠረለትን አላማ ወማ ከለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ሰውንም ሆነ ጂንን የፈጠርኳቸው እኔም በብቸኝነት ሊያመልኩ ይሊገዙኝ ነውና ነው ብሏልና አላህ ያንን ጠቅልሎ ለአላህ እስካልሰጠ ድረስ ተውሂድ አለው አይባልም በጭራሽ በሩቡብያም ቢያምን ማለት ነው ኦሎህያን እስካላረጋገጠ ድረስ ወሃ ዓይኑ ተናቁድ ይህ እኮ ግልጽ አይን ያወጣ ምንድን ነው መጣረስ ነው አልሙካሊፊ የሚጻረር የሆነ ልሸርዒ ሸሪአን የሚጻረር የሆነ ወልአቅሊ ህሊናንም የሚጻረር የሆነ ነው ኢድ ስለሆነ እኮ ነው من تفرد بجميع هذه التصرفات هل بما بمدرق لا من الخلق والرزق بمفتر الناس سين بمستة والإحياء والإماتة هي بمدرق بمقدلم بذ الله فحق أن يفرد بجميع أنواع الطاعات حق كوال لو مبتوبتك لا لا أن يفرد للنتل بجميع أنواع الطاعات أملكو بتبالو بتقلال لبتشو تنتلو لسو لسا تونو ولهذا لزيمة كونو أنكر تعالى لا الله سبحانه وتعالى ودك على عليهم بن السلي بقوله انديسيل سيل مع الله كالله لَيْلَى ليلة أملك كالنا بلو ودك على باتشو ولم يقول تعالى لا الله سبحانه وتعالى لم أخالكم مع الله ከአላህ ሌላ ሌላ ፈጣሪ አለን አላላቸው ለምን ሊአነሁም እነሱ እኮ ላዩናዚዑነ ፊ ሃ ምክንያቱም እነሱ እኮ በዚህ ጉዳይ ያልተቃረኑትማ ካላህ ሌላ ፈጣሪ አላላሉም፣ አላሉም ሕያው አድራጊ አለ አላሉም ገዳ ያለ አላሉም ስለዚህ አምልኳቸውን ግን ለእሱ ስላላደረጉ ምን አደረጋቸው አኢላሁም ብሎ ጠየቃቸው ካላህ ሌላ ሌላ አምላክ አለን ብሎ ጠየቃቸው እንጂ ካላህ ሌላ ሌላ ፈጣሪ አለን ብሎ አልጠየቃቸው ምክንያቱም በመፍጠሩ ጉዳይ ስላመኑ ማለት ነው ለዛም ነው ትልቅ ጥያቄ የተጠየቁት ብቸኛው ፈጣሪ መሆኑን ካመናችሁ ብቸኛው ሕያው አድራጊ መሆኑን ካመናችሁ ለምንድን ነው አምልኮን በጠቅላላ ጠቅልላችሁ ለሱ እማትሰጡት ለምን ወደ ፍጡራን ትሄዳላችሁ ብቸኛው ፈጣሪ ወደ ፈጠራቸው ፍጡሮች ባለፈውም ያቀርቡትን ምክንያት አይተናል ያን ምክንያት አላህ አልተቀበላቸውም እንዲያማልዱንና እንዲያቃርቡን ነው ብለዋል መቃረቢያ አላ የደነገገው ስራ አለ ምልጃም አላ ከፈቀዳት በኋላ ነው የምትሆነው አላህ በብቸኝነት አምልኩኝ ነው ያለው እኛ በብቸኝነት እሱን ማምለክ ነው ያለብን አምልኮ ማምልኮ የሚባለው አላ በብቸኝነት ሲጠራ ሲለመን ሲፈራ ስንመካበት ስንተናነስ ለሱ ብቻ ስንሳል ለሱ ብቻም እርድ ስናቀርብ ነው ከዚህ ውጭ አላህን ጌታዬ ነው ብሎ ቃጥባሬን ደረሱልኝ ቢል አበሬትን ድረሱልኝ ቢል ነቢዩ ሙሐመድ ልጅ ስጡኝ ቢል ጅብሪል አለ ሰላም በአንተ ተወክያለሁ ቢለው ሚካኤል ሆይ ጠብቀኝ ቢለው ሁሉም ሽርክ ነው እኛ ባላህ ላይ ከሚጋሩት አካላት ከመልካሞቹ ችግር የለብንም አምልኮውን ውድቅ ብናረግም ከጅብሪል ጋር ጠብ የለንም ጅብሪል ሊመለክ አይገባም ስንል ከነቢዩ ሙሐመድ ጋር ስለ ላሁ ወሰለም ችግር የለብንም ግን ለሳቸው አምልኮ በፍጹም አይገባም ነው የምንለው ከአልይ ጋር ችግር የለብንም እሱም በፍጹም አምልኮ አይገባውም ነው የምንለው ከሁሴይን ጋር ችግር የለብንም ከረሱል ስለ ላ ስለም የልጅ ልጅ ማለት ነው አምልኮ ግን በፍጹም አይገባውም ነው የምንለው ወበየን ተዓላ ላቅ ያለው አላሁ ስብንሁ ወተላ ግልጽ አደረገ ቦጥላን ሽርክ ፊ ሩቡብየቲ በጌትነቱ ላይ መጋራትን ውድቅ አደረገ ወአነሁ ለው ካነ ሊክ ይህ በሆነ ኖሮ لالا شريكا بنبرو نورو بمفترو بمستنبرو لفسدت السماوات والأرض سماياتنا مدر يبلع الشنبار وهذا مدركون يهكو مدر سبتنو عيدا بدقامي ببداحة العقول نصوه بهنا كتتن يا أمرو مدر سبت قدينو لالله شريكا بنورو نورو بمفترو هيو بمادرقو بمجدلو بمكسكسو مالتنا قال تعالى ላቅ ያለው አላሁ ስብሓንሁ ወተላ እንዲህ አለ መተኸደ አላሁ ምን ወለድን ልጅም አልያዘም ወማ ካነ ማዐሁ ምንኢላህ ለእሱ እኮ ደግሞ አብሮት ሌላ አምላክ የለም ሌላ ፈጣሪ የለም ምክንያቱም አምልኮ የሚገባው ፈጥሯል ማለት ነው ወማ ካነ ሚን ምንኢላህ አብሮት ደሞ ለአላህ ልክ እንደዚሁ ምን የለውም አምላክ የለውም እኮ እሱ ብቻ ነው ብቸኛው ተመላኪ አብሮት በነበር ኖሮ ማለት ነው ምን ይገኝ ነበር ማለት ነው ፈጥሯል ማለት ነው ያ ሚመለከው ኢዘን ይህ በሆነ ኖሮ ይህ በነበረ ኖሮ ኢዘን ይህ በሆነ ኖሮ ለዛሃበ ኩሉ ኢላሂም ቢማ ኸለቅ ሁሉም የፈጠረውን ይዞ ይሄድ ነበር ወለዓላ ባዕድሁም አላ ባዕድ ከፊሉ በከፊሉ ላይ የበላይ ይሆን ነበር ነገር ግን አንድ አምላክ ብቻ ነው ያለው ስብሓናላህ ጠራቻ አይገባው ዓማ የሲፉን እሱን ከሚገልጹት ነገር አላህ የጠራ ነው ወቃል አሁንም ላቅ ያለው አላሁ ስብን ተላ እንዲህ አለ ለው ፊማ ቱን ለው ካነ ፊህማ በሰማያትና በምድር ውስጥ ቢኖር ኖሮ አሊሐቱን አማልክቶች ቢኖሩኖሮ ኖሮ ኢለ ከአላህ በስተቀር ሌሎች አማልክቶች ቢኖሩ ኖሮ እውነተኛ አማልክቶች ማለት ነው ለፈሰደታ ይበላሹ ነበር ምክንያቱም ይህንን ከውን ሊያስተናብር የሚችለው ብቸኛው አንድ አምላክ ነው አምልኮን ስጦ የተባል ነው ለብቸኛው ፈጣሪ ለብቸኛው አምላክ ነው ስለዚህ አላሁ ስብሓንሁ ወተዓላ ቀጥተኛውን መንገድ ይምራል መጨረሻችንን ያሳምርልን እውቀት ይጨምርልን አገራችንን ሰላም ያደርጋት የዛሬው ትምህርት በዚህ ተጠናቋል ወሰላ ላሁማ አላ ነቢይና ሙሐመድ ወአላ አልሂ ወሳሕቢሂ አጅማዒን سبحانك اللهم ربنا وبحمدك اشهد ان لا اله الا انت استغفرك